ከፍተኛ የንግድ እንቅስቃሴ ከሚካሄድባቸው ክፍለ ከተሞች ውስጥ አንዱ የሆነው የአዲስ ከተማ ክፍለ ከተማ በርካታ ተገልጋዮችን ያስተናግዳል። አዲስ ቴሌቪዥን በክፍለ ከተማው የተለያዩ ጽሕፈት ቤቶች በመገኘት የአገልግሎት አሰጣጡን ሂደት ምልከታ አድርጓል። ከዚህ ቀደም በመንግስት አገልግሎት መስጫ ተቋማት ከአገልግሎት አሰጣጥ መጓተትና በቴክኖሎጂ የታገዘ ከማድረግ አንጻር ህብረተሰቡ ያነሳቸው የነበሩ ቅሬታዎች መቀረፋቸውን አገልግሎት ፈላጊዎቹ ተናግረዋል። 5:10 አካባቢ ነው የገባሁት። መዝገባው ሰጡኝ፣ ወደ መስኮት ላኩኝ። ከዛ ዶክመንቴን ቼክ አድርጎ አሁን በ30 ደቂቃ ባልሞላ ጊዜ ውስጥ ጨርሼ እየወጣው ነው። ጥሩነቱ ቅልጥፍናቸው ነው በዚህ ሰዓት። ከዚህ ቀደም ለማደስ ስትመጣ የምታስመዘግበው የምትከፍልበት ምናምን ወረፋ ብዙ ነበረ፣ ጭንቅንቅም ነበረ፣ የስራ መደራረብም ቅልጥፍናም ትንሽ እንትን ነበረ። አሁን ግን ጥሩ ነው ያለው፣ ቅልጥፍናቸውም ደስ ይላል። 2-3 መስኮት ነው የወስኩት፣ 30 ደቂቃ አልሞላኝም። ስለዚህ አሁን በአግባቡ ጨርሻለሁ። በዚህ ይቀጥሉበት። በመጣው በ5 ደቂቃ አልሞላም። በጣም ደስ በሚል ነገር ነው የተስተናገድኩት። በፊት እንደዚህ የለም ነበር። በጣም በቃ ወር 2 ወር ሊቀጥሩ ይችላሉ፣ ሰራተኛ የለም ይባል ነበር። አሁን እንደዛ የለም። አሁን መጣው፣ ፎርሙን ሞላው፣ ሰጠው፣ በቃ በ5 ደቂቃ ነው የጨረስኩት። ደስ ይላል በጣም። ቀድሞ ከነበረው በእርግጥ የአሁኑ ይሻላል። ለምን? አንደኛው ሲስተሙም ላይ የተሻለ ነገር ነው ያለው። ሰዎች ላይ ብቻ ሳይሆን ሲስተሙም ላይ የተሻለ ነገር ነው ያለው። ቀድሞ ከነበረውን አምና ካቻምና ከነበረው እንደውም ትንሽ ዘንድሮ የተሻለ ነው ብያምናለሁ። ይህ ማለት ደግሞ የሲስተሙ ፍጥነት አለ ወይም እዚህ ጋር አገልግሎት የሚሰጡ ሰዎች የተሻለ አገልግሎት እየሰጡ መሆኑን ከዚህ ራሱ አንድ እንደ መረጃነት ሊሆንን የሚገባ ነገር ነው። ደህና ነው። በእኔ በኩል ኖርማል ሆኖ እያለ ሲስተም የለም የሆነ ነገር አንድ ፋይል ይዞ ረጅም ሰዓት መዋል ይሄ ነገር ነበረ አንደኛ ብዬ እንትን ነው። ሁለት ሲስተምም አሁን ለምሳሌ ቀድሞ ከነበረው አሁን ላይ ያለው የቴሌም ሊሆን ይችላል የተሻለ ነገር ነው። አገልግሎቱ ደህና ነው። ህብረተሰቡን ማገልገል ተቀዳሚ ግባቸው መሆኑን የሚናገሩት የክፍለ ከተማው ሰራተኞች በበኩላቸው ከምንጊዜውም በላይ ኃላፊነታቸውን በአግባቡ በመወጣት ለሀገር እድገት እንደሚሰሩ አስረድተዋል። በተለይም ሰራተኛው ከስራ ገበታው ያለ ተገቢ ምክንያት ባለመቅረትና ሰዓት አለመሸራረፍ መገለጫው ሊሆን ይገባል ይላሉ። ሁሉም ሰው በስራው ገበታው ላይ ይገኛል። የተለየ ምክንያት ከሌለው በስተቀር ሰው አይቀርም ማለት ነው። ትርፍ ሰዓቶችንም እንደዚህ በምንፈልግ ሰዓት ማለት ነው፣ በምንፈልግ ሰዓት ትርፍ ሰዓትም እየመጣን እያገለገለ ነው። ለዚህ ሁሉም ሰራተኛ ቡድን መሪም ኃላፊም እጅ ለእጅ ተያይዘን ሁላችንም ትርፍ ጊዜም ብንጠየቅ መስጠት መቻል አለብን። እያንዳንዱ ሰራተኛ በጊዜ ነው የሚገባው። በተለይ የሰዓት አጠቃቀማችን በጣም የተለየ ነው። በስብሰባም በውይይትም ተነጋግረን ተግባብተንበት ሁላችንም ሀሳቡን ወስደን እየተገበር ነው ያለ ነው። መልካም አስተዳደር ችግር እንዳይፈጠር ህብረተሰቡ ማገልገል ስላለብን ባለን አቋም ልክ ተቋሙ የወጣቶች ስራ እድል ፈጠራ መፍጠር ዋና አላማውና ወደ ልማቱ ማስገባት ነውና እሱን በተመለከተ በተጋ ሁኔታ ሰራተኛውም ከኃላፊ እስከ ሰራተኛ ጀምሮ እስከ ቡድን መሪ ጀምሮ በሰዓቱ እየገባ በሰዓቱ እየወጣ ከሌለው ጊዜ በበለጠ አሁን እዚህም አንድ ህልውና ማስቀጠል ነውና በተቀላጠፈ መልኩ አገልግሎት እየሰጠን ነው። ነገር ግን በቸልተኝነት እንደ ድሮ ማርፈድ መቅረት የለም። አገልግሎት አሰጣጡ ላይ ህብረተሰቡን ያንገላቱ ሰራተኞች ላይ አስተዳደራዊ እርምጃ እየተወሰደ እንደሆነ የተለያዩ ጽሕፈት ቤት ኃላፊዎች የተናገሩ ሲሆን የአገልግሎት አሰጣጥ ጥራቱንም ለማሻሻል የተለያዩ ተግባራት እየተከናወነ መሆኑን አብራርተዋል። የሰራተኛ በሰዓት መግባት በሰዓት መውጣት ችግር ያለባቸው ወደ 2 ሰራተኛ እርምጃ ወስደናል። በእኛ በኩል ስራም እየሰራ ነው። ፈጻሚ ደግሞ ከሌላ ጊዜ በተሻለ አንዱም አገልግሎት መስጠቱ አንዱም ዘመቻ ስለሆነ ስለዚህ አንድም ተገልጋይ በመንግስት ምንም ነገር ምሬት እንዳያስነሳ ተገልጋዩ ቀልጣፋ አገልግሎት እንዲያገኝ እኛም ክትትል እናደርጋለን። ሰራተኛውም በዚህ መልኩ የተዘጋጀ ነው። የተለየ ስራ ተሰርቶበታል ብለን የምናስበው ከመደበኛ ቀናት ውጪ በተለይ በወረዳዎቻችን አካባቢ በተጨማሪ ቅዳሜ ቀን ይህን ስራ እየሰሩ ነው የሚገኙ ባለሙያዎቻችን ኦን ናቸው። ፍቃድ ላይ ያሉ ባለሙያዎች የሉም። አሁን ይህንንም አጠናክሮ መቀጠል አለበት።